ሰላም ጤና ስትልን የፕሮግራማችን ተከታታዮች ዘወትር በየሳምንቱ በዚህ ሰዓት ወደ እናንተ በቅ የሚለው ክያሾች ጀምሯል ባለፉት ሳምንታት ፕሮግራማችንን ተከታትላችሁ ሀሳባችሁን ምክራችን ስላካፍላችሁ እናመሰግናለን የዚህንም ሳምንት ፕሮግራም ተከታትላችሁ እንደዚሁ ሀሳባችሁን ምክራችሁን እንድታካፍሉን በዚህ አጋጣሚ ጥሬን ማስተላለፍ ፈልጋለሁ በተለይ ዩቲዩብ ላይ ኦንላይን የምትከታተሉን ሰዎች ያው እናንተ በየሳምንቱን ባይሆን ሁሌ ዘወትር አለ ቀጣይ ቪዲዎችን እየተከታተላችሁ ግን ደግሞ ኮሜንታችሁን ላይክ እያረጋችሁ ሰብስክራይብ እያረጋችሁ እንድትከታተሉን በዚሁ ደግሞ ጥሬ ለማስተላለፍ ነው ወደ አውሮፓ ለአገልግሎት በት በዚህ ሰሞን ያገኘቸውን የተለያዩ የህይወት ልምዶች ምስክርነቶች ወደ እናንተ እያመጣውላችሁ ነው ዛሬ ደግሞ በጀርመን ፍራንክፈርት ነው ያለውት እዛ የሚገኝ በጣም የተወደደ የእግዚአብሔር ሰው ዘማሪ አለ ከእሱ ጋር ደግሞ ቆይታ አድርገናል የእሱን ቆይታ ደግሞ ወደ እናንተ መጣለሁ ዘማሪ ወንደሰን ታደሰ ይባላል ነዋሪነቱን እዚህ በጀርመን አድርጎ እዚ ያገለገለ ነው ያለው ዘማሪ ነው አንድ ሲዲም ደግሞ ለእኛ ለቋል አካፍለናል። ስለ ሲዲው ስለ ህይወቱ ስለ አገልግሎቱ አገር ቤትም ስለነበረው ቆይታ ይንጫወታለን አብራችን ቆይ በጣም ደስ ብሎኛል እኔም በጣም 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 ደስ ብሎኛል ምክንያቱም ሾ ማለት በጣም ተወዳጅ ሾ ነው በዚህ አጋጣሚ ላመሰገን ፈልጋለሁ ብዙ አስተማሪ ነገሮችን በታለው ብዙ ሰዎችም ደግሞ ሲባረኩ ምስክርነቶችን ሰምቻለሁ በስራ ቦታም ሆኜ ስራዬን ቢሮ ውስጥ ሆኜ እየሰራሁ ሰክቼ እከታተላለሁ እና ብዙዎቹን ያንተን ቶክ ሾዎች አይቻቸዋለሁ ያው እኛ ነው ኢትዮጵያ ካለው ጋር ስለማይገጠም ማለት ነው ግን ብዙዎቹን አይቻለው በጣም አስተማሪ ሾ ነው እግዚአብሔር ባርክ በርታበጣም አመሰግናለሁ እዚህ በጀርመን በነበረኝ ቆይታ ከአንተ ጋር በጣም ሰፊ ጊዜ ነበረን ብዙ ለምትወቅ ችለናል እና በጣም ነው ደስ ያለኝ መልካም አቀባበልም ያረክልኝ በተመልካቾች ዘንድ ማመስገን ይገባኛል ምን ያህል ጊዜ ቆየ ጀርመን ከመገባ ጀርመን ከመጣው ኦልሞስት ዘጠኝ ዓመት ጨርሼ አሁን ወደ አስረኛው እየገሰገስኩ ነው ያው አስር ነው ማለት ብዙ ያስፈራል ስለዚህ ዘጠኝ ጨርሻ ለ ብዬ ይሄ አሜሪካኖች እነሱ የጀመሩ ይመስለኛል እርግጠኛ አደለሁም ግን ይሄ ቁጥርን 99 ማድረግ መቶ ብር ላለማለት 99 እና አገር ቤትም ተለምደዋል እንደዚህ ለምሳሌ መቶ ብር ክፈል ላለማለት 99 ብር 99 ሳንቲም ይለዋል የቀነሰ ይመስልል ግን ለካ መቶ ነው ትልቅ የማርኬቲንግ ስትራቴጂ ነው እዚህ ማሁን ሱቅ ብትገባ 20 ብር የሚባል ቃ አታገኝም 19 ብር ከ99 ሳንቲ ምናምንለአይምሮ ይመስላል በጣም ደስ ይላል ብል ዓመት በአውሮፓ ቆይታ በጣም ትልቅ ነገር ነው ማለት የተለየ ልምድ ነው የተለያየ የአገልግሎት እንቅስቃሴ የተለየ ባህል የተለየ እንደገና ሁሉም ነገር እንደ አዲስ ነው እና ምትኖረው ዓመት ብዙ ነው ካንተጋ ጋር በየቀኑ ስንስቅ ስንጫወት ነው የምንሄደው ና ተመልካቾቼም ያንን አንደርስታንድ ያደርጋሉ ብዬ ተስፋ አረጋለሁ ና እንዲሁም ባለፈው የነገር ከኛለ እንዲሁም እሱን ራሱ ብንጀምር ደስ ይለኛል ጊዜ የመጣችው አካባቢ ላይ እኛ ሀገር ያው መባ መሰብሰቢያ ይዞራል በሱጋር ጋር የገጠማችሁ ገጠመኝ እሱን አንስተንኝ ጀምር ያው እኔ ልክ እዚህ እንደመጣሁኝ ያረፍኩበት ካምፕ ውስጥ ወገኖች አሉ እና ክርስቲያኖች ከዛ ተሰብስበን እንጸል ያለን ምናምን እና ከዛ ለምን ቸርች አንሄደም እስቲ አልኳቸው እና ሰበሰብኳቸው ከዛ እዛ ካምፖ አጠገብ ያለ ቸርች ለማምለክ ሄድን ማለት ነው እና እዛ ያው አንደኛ አገልጋይ ሆኑ የመጣ አለ ደግሞ በስደት አለም ላይ ጌታን የተቀበለ ያልበሰሉ ሰዎችም ነበ ነበሩ እና ተሰብስበን ሄድን ማለት ነው እና ማን ምን አይነት ስታተስ እንዳለው አንተዋወቅም ግን ሄደን ቸርች ለማምለክ ገባን ተደርድረን ቁጫ አለን ማለት ነው እና ፕሮግራሙ እየተካሄደ ያው የመባቃ መዞር ጀመረ ማለት ነው እና ከዛ ያው ሁላችንም ያለንን ወርወረ ሰናረግ አንዷ ከአረብ ሀገር ጌታን አግኝታ እንደመጣሽ ነው ቸርችን ብዙ ሄዳ አታቅም እና ልክ የመባው ሲዞር እጇን ከታ ገንዘብ ልክ ቡና ቁርስ የሚዘገን መሰላት አይ መክተት ነው እንጂ አይወጣም ማናት እንዲሁም ያዝ እንጂ ያዝ እንጂ ምናምን ሰው ይሄ መጀመሪያ ነው በጣም ደስ ይላል አንዳንድ ጊዜ እንደዚህ አይነት ልምዶችን እያወቃቸው ስትመጣ እኛም ብዙ ነገር ስናቅ ነው ብዙ እንትን ያለው ባይዞ አሁን ያቺ ልጅ በጣም ተለውጣ በጣም በቃ ተዳር መስረታ በቃ ቸርች ውስጥ በጣም ታገለግላለች አሁን ይህንም ስታይ ማ እንደሆነች ያው ራሷን ታቃለች ስም ቅራት አያስፈልግ ስለዚህ ዛሬ ላይ በጥሩ ሁኔታ ላይ ትገኛለች ሀገር ቤት እያለህ አዋሳ ነበርክ የምታገለግለው ታቦር ቃል በጣም ብዙ ገጠር ከተሞች ላይ ከነዘማሪ በሽራደሮጋ ከነታጋይ ከአዋሳ ካሉ ትልልቅ አገልጋዮች ጋር ታገለግል ነበር ና እስቲ ወደ ወደኋላ እኒድ ልጄ ያደግኩት አዋሳ ነው አዋሳ ደግሞ ያው እንደሚታወቀው የኢትዮጵያ ኢየሩሳሌም ነች ብዙ አገልጋዮች የወንጌል እንቅስቃሴው ሰፊ ነው ስለዚህ እዛ ብዙ በቃል የሚያገለግሉ በዘማሪ የሚያገለግሉ አገልጋዮች አሉ እና ከተማ ላይ እኛ ማክሰኞ ማክሰኞ አቶ ማቴዎስ የሚባሉ ሰው ሳሎናቸውን ፈቅደውልን እዛ እንጸልያለን በቃ በአገልግሎት አቅጣጫ ሶሎ ዘማሪዎች ተሰብስበን ኤክስፒሪንሶችን ሼር እንደራረጋለን ፕሮግራም ሲደራረ ያቀረበባቸው ሲኒየሮቻችን እነታጋይ ያውኛን ይልኩናል እንደዛ እያል ነው ያደግ ነው እና ጥሩ ጊዜ ያሳልፈናል እና አዋሳ ሶሎ ህብረት ውስጥ እኔ ያው ማገለግለው ሎካል ቸርቼ አዋሳ ታቦር ቃሊዮት ነው በዚህ አጋጣሚ እንደም በጣም ማመስገን መፈልገው እኔ በዝማሪ አገልግሎት እንድገፋ ና አገልግሎቴ እዛ በነበርኩ ጊዜ እንዲሰፋ ያደረገው የቤተ ዘማሪ ተስፎ አየለ ይባላል አሁን አሜሪካን ቨርጂኒያ አካባቢ ነው ያለው እና በጣም ወደው የእግዚአብሔር ሰው ነው ዘመኑ ይባረክ እና እዛ ነበረ የጀመረው እንቅስቃሴው ጎንደር ለምሳሌ ዩኒቨርስቲ ራሱ ታገለግል ነበረ ጎንደር ዩኒቨርሲቲ ላይ የነበረውን የክርስቲያን ህብረት የመሰረትከውም ራሱ ጎንደር በጣም የቆየ ዩኒቨርሲቲ ነው ፌሎሺፑም የቆየ ነው የሜዲካል ካምፓሱ ማለት ነው እና ግን የዚህ ሶሻል ሳይንስ እና ናራል ሳይንስ ማራኪ ካምፓስ ተብሎ ሲጀመር ፌሎሺፑን የጀመር ነውኛን እና እዛ ውስጥ ሰብሳቢ ነበርኩኝ እንደሁም በቃ እንደ ሙሉ ጊዜ አገልጋይ እንደ ፓስተር ሆኜ ነበረ ስንቀሳቀስ የነበረው እና በጣም በርካታ መንፈሳዊ ስራዎች ተሰርተዋል የጸሎት ቤቶችን በደንብ አቋቋመን በቃ የአገልግሎት ዘርፎችን በደንብ መሰረተን እና የእኛ ሲኒየር ፌሎሽፑ እየረዳን በደንብ በቃ መንፈሳዊ እንቅስቃሴ እዛ ተጀመረ ዛሬ ሁለቱም ፌሎሺፕ በጣም ስትሮንግሊ መንፈሳዊ እንቅስቃሴ እየተሰራ ይገኛል ኢቫሱም ያው በቅርበት እየመጣ ትሬኒንግ ያደርጉ ነበር ይሰጡናል በደንብ ኢኪፕ ያደርጉን ነበረ አቤኔዘር ይባላል የዛ የሰሜን ቀጠና የኢቫሱ ተወካይ ከነዛ ስር ሆኖ ሲያንቀሳቅስ የነበረ ማለት ነው እና ከሱ ጋር አብረን በቃ እየተመካከረን በሚያጋጥሙ ችግሮች አብረን ቁጭ እያለን እየሰራን እና እዛ በጣም በጣም ትልቅ መንፈሳዊ እንቅስቃሴ አድርገናል እና እኔ በግሌ ፌሎሽ ላይም ብቻ ሳይሆን ቃሌዎት ላይም በደንብ በ አዛ ካለችው የቃሊት እኔ ያው ባክግራውንድ ስለሆነ ከቃሊዎት ቤተ ጎንደር በምትገኘው እዛም አገለግላለው እዛ ደግሞ ሲሆን ያው ከአብያተ ክርስቲያናት ጋር ብዙ የምትሰራቸው ስራዎች አሉ ከሙሉ ወንጌል ከመካኔሱስ እና አብረን ከተማ ላይ ብዙ ታላላቅ ስራዎችን እግዚአብሔር በረዳን መጠን አገልግለናል ምን ያህል ጠቅመዋል እዛ አዲስ አበባ የነበረ በተለይ በትምህርት ቤት ዙሪያ ላይ ታደርጉት የነበረው እንቅስቃሴ እኔ ኢትዮጵያ በነበርኩ ጊዜ እንግዲህ ከዛሬ ዘ አስ ዓመት በፊት ፌሎሺፖች በጣም ስትሮንግ ናቸው ያው ብዙ ጊዜ የሚባለው ዩኒቨርሲቲ ስትሄድ ትጠፋለ ትበላሻለ ምናምን ነው ግን ያንተ አቋም ይወሰናል እኔ ልክ ወደ ጎንደር ሲሄድ በቃ ጠላ ለምዶ ይመጣል ሲባል ሲታወጅብኝ በፍጹም እኔ ቸርች ተክዬ ይመጣለሁ አገለግላለሁ እዘምራለሁ ብዬ ነው ሄድኩት እና አዋሳ እንደውም ሳገለግል ከነበረው በበለጠ ጉንደር ፌሎሺፕ ጉንደር ቃልዮት ላይ በደንብ በቃ ማገልገል ጀመርኩ እና አገልግሎት ውስጥ በደንብ ገብቼ መስራት ማገልገል ጀመርኩኝ እና እኛ በነበርን ጊዜ የነበረው ትልቁ ቻሌንጅ ምንድን ነው ከሎካል ቸርች ነው ከፌሎሺፕ ፌሎሽፕ ላይ በደንብ ሲንቀሳቀሱ ሲያገለግሉ የነበሩ ልጆች ወደ ሎካል ቸርች ደግሞ መጨረሻ ላይ ትምህርት ጨርሰን ስንመጣ ቶሎ ኮፓፕ ማድረግና ገብቶ መስራት ትልቅ ቻሌንጅ ነበረ እና እኔ ከዩኒቨርሲቲ ስመጣ እዛ የነበረው የፌሎሽፑ በወጣት አገልግሎት ኤሪያ ውስጥ በደም ስትንቀሳቀስ ቆይተ ከእንደገና ሎካል ቸርችህ ላይ ስትመጣ ያው ይከብዳል አንዳንድ ነገር ግን እግዚአብሔር ረድቶኝ በቃ እኔ ሁለቱን ለማስታረቅና አብሬ ቶሎ ደግሞ ሎካል ቸርቼ ላይ በቃ ራሴን አጀስት አድርጌ መግባት ችያለሁ እና በአገልግሎትም በአንዳንድ አጋጣሚ ወደ ገጠር ከተሞች ወጣ እያልኩኝ ሲሄድ እዛ አካባቢ ተመድበው በስራ ምክንያት የሄዱ ልጆች ሲቸገሩ አያለሁ ቸርች በቃ ፌሎሽፕ ጥሩ ስትሮንግ የነበረ ሊደር የነበረ ሰው እዛ ሄዱ ቤተ ክርስቲያን ተክሎ ሽማግሌ ሆናል ምትለው በቃ ምንም አያገለግልም ምናምን እና በጣም ብዙ ጋፕ ነበረ እና እሱን አስተውላለሁ እና ዛሬ ላይ ያው ምን እንደሚመስል አላቅም ማለት ው ሚኒስትሪዎችና ባለራዮች እየበዙ ስላሉ አይ ቲንክ አሁን ሊለወጥ ይችላል አሁን ላይ ያለውን ነገር አላቅም እና እኛ በነበረን ጊዜ ግን የነበረው ትልቁ ቻሌንጅ ያ ነው ፌሎሺፕ ላይ በጣም ሲንቀሳቀሱ የነበሩ ልጆች ሎካል ቸርቻቸው ላይ ሲሄዱ ቸርች ላይ ሲመለሱ ተቀባብሎ እጅ ለእጅ ተያይዙ የመስራት ነገር ያው ሳይመቻቸው ይቀርና በአንድም በሌላም ጸጋቸውን ሲጥሉ ታያለ እዚህም ሀገር ስትመጣ ያገዘ እሱ ይመስለኛል ለምን እዚያ ሀገር በትልቁ ቤተ ክርስቲያን ውስጥ በጣም ሰፊ ሰዓት ሰጥተ የምታገለግል አገልጋይ ነህ ንቁ ትጉ አገልጋይ ነህ በሌሎችም የአውሮፓ ከተሞች እየዞር ክታገለግላለ እና ያ በጣም የረዳ ይመስለኛል አውሮፓም ስመጣኔ እኔ በቃ የነበርኩበትን ነገር ይዤ መጣው ጸጋይን ይዤ መጣው ከዛ በኋላ ግን እዚህ የደከሙ የለፉ ወንጌልን ለረጅም አመት ያገለገሉ በርካታ ሰዎች አሉ መጀመሪያ የኑረንበርግ አጥቢያ ውስጥ ነበርኩኝ ከዛ ቀይሬ ደግሞ ወደዚህ ፍራንክፈርት ስመጣ እዚህም ቀድመው ሲያገለግሉ ሲደክሙ የነበሩ ሰዎች አሉ ስለዚህ እነሱ የሰሩበትን ያገለገሉበትን ነገር አይተ ከእነሱ ጋር አብረህ መነሳት አለብህ መጀመሪያ ሰብሚሽን ይቀድማል ሰሚት ካደረከ በኋላ አንተ ውስጥ ያለውን ነገር አክብረው ስፍራ ይሰጡሃል እያልክ አብረ ትሰራለ እንደም በዚሁ አጋጣሚ አንድ ነገር ላንሳለ ቦኩ የሚባል ቦታ ለአገልግሎት የቤተ ክርስቲያኑ ሽማግሌ የነገረኝ ልንገረ እና ወደ ቦን አካባቢ ነች እና እዛ ቤተክርስቲያኗን ፕላንት ያደረጉት አባት አለኝ አሁን ወደ ጌታ ይደዋል እና ዛ የነበሩት እንዴት ነበረ የጀመሩት አሉ ቃል ይሰብካሉ ከዛ በኋላ ዘማሪ ስለሌለ አሁን አንድ መዝሙር እንሰማለን ወደ መዝሙር አገልግሎት እንሄዳለን ተብለው ቴፕ ይከፈታል ከዛ በኋላ በቃ ቴ ይበመዝሙር ያመልካል ከዛ ቴፕ ይዘጋል ከንደገና ማስታወቂያ ይናገሩና እያሉ ስለዚህ እንደዚህ ዋጋ ከፍለዋል ብዙ ነገር አድርገው ነው እንግዲህ ሰዎችን የሰበሰቡት እዚህ ደረጃ ቤተክርስቲያንን ያደረሱት ስለዚህ አንተ ጸጋ ይዘ ስትመጣ የተለያየ ኤክስፒሪንስ ይዘ ስትመጣ ቀኝ እጅ ተቀባብለ ለማገልገል መጀመሪያ ዩ ሀቭ እና ያ ጠቅሞኛል እና እዚህ እግዚአብሔር ይመስገን እንግዲህ ጌታ በረዳ ከብዙ አብያተ መሪዎች ጋር ፓስተሮች ጋር እንወያያለን በቤተ ክርስቲያን ዙሪያ በአገልግሎት ዙሪያ ያለኝን ነገር ከመስጠቴ በፊት ከነሱ ጋር ከነሱ ነው መስማት መቀበል ስለዚህ ሰዎችን ስትሰማቸው ሪስፔክት ዩ መንፈሳዊ ነገር ብቻ ሳይሆን አንተ በትምህርት ራሱ ያሳየውን ነገር ባነሳ ደስ ይለኛል እዛ ኢትዮጵያ ያለ ጎንደር ዩኒቨርሲቲ ነው የተመረከው የመጀመሪያ ዲግሪህን ጀርመን ከመጣ በኋላ እንደገና ማስተርስ ለመስራት እድል አገኘ እና አሁን ደግሞ ለሁለተኛ ማስተርስ ቴዎሎጂ እየተማርክ ነው እና አንዳንድ ጊዜ እኛ የማይደፈር ሚመስለን አለም አለ አገልጋይ ወይም እንዲ ከኢትዮጵያ የወጣ ሰው በሀገሩ ላይ እንዲተምሮ የዛን ሀገር መስፈርት አሟልቶ መደበኛ ስራ ተቀጥሮ በራሱ በተማረበት ነገር የመስራት ነገር ቻሌንጅ የሚመስልበት ነገር አለ እና ይህንን አንተ ሰብረ አልፈ ቤተሰብ ትምራለህ ታገለግላለህ እና ይህንን እንዴት ሆነ የሚለውን ብናነሳ እኔ መጀመሪያ ጎንደር ዲፕሎማ ሰራው አዋሳ መጥቼ ድግሪን ሰራው ከዛ በኋላ 2010 ላይ ጀርመን መጣው ሁለት አመት የጀርመንኛ ቋንቋ ኢንቴንሲቭሊ ተማርኩኝ ከእንደገና 2012 ደሞ ጀምሮ ኢንተርናሽናል ኢኮኖሚክስ ንድ ፓብሊክ ፖሊሲ እዚህ ጀርመን ከፍራንክፈርት ወጣ ብላ ማይንስ እና እንደውም በዚያው አጋጣሚ ምናልባት ኢኮኖሚክስ ባክግራውንድ ላላቸው ልጆች አድቫይስ አደርጋለሁ በጣም ጥሩ ትምህርት ቤት ነው ኢንተርናሽናል ተማሪዎችን ይቀበላሉ በፌስቡክም ኢንቦክስ ካረጉልኝ አድቫይስ ላደርጋቸው ይችላለሁ በጣም ጥሩ ትምህርት ነው በደንብ ረድቶኛል እና ኢንተርናሽናል ኢኮኖሚክስ ፐብሊክ ፖሊሲ እዛ አጠን ነው ማለት ነው ከዛ ግን ያው ያጠናውት በእንግሊሽ ስለነበረ ትንሽ ሌበር ማርኬቱን ፐነትሬት ማድረግ ከብዶኝ ነበር ወዲያው ፕሮፌሽናል ስራ ለማግኘት ማለት ነው እና በትግስት የተወሰኑ ጊዜያት ያው ኤክስፔሪንስ እየሰበሰብክ ቀስ እያልክ ትነስ አለ ከዛ አሁን ልገባ እና አንዴ ደግሞ የስራ ትራክ ውስጥ ከገባ የስራ ልምድህ እየጨመረ ይሄዳል እያደገ ይሄዳል ስለዚህ እኔ ምን መክራለው ወደ ውጭ ሀገር ሲኬድ የሆነ በቃ ደከም ማለት የሆነ ቀለል ያለ ነገር ማለት ለጥቂት ጊዜ ራስህን ገንዘብ ከምታገኝበት ነገር ገርተ ትምህርት ተመረ የተሻለ ገቢ ለማግኘት እና የተሻለ ስራ ለመስራት እዚህ ሀገር ለምሳሌ አሁን ስትመጣ የጀርመንኛ ቋንቋ ያው ግራመሩ ምኑ በጣም ከበድ ያለ ቋንቋ ነው እና ስድስት ወር የሆነ ቋንቋ ኮርስ ወስደ ከዛ በኋላ ቀጥታ ወደ ስራ ውስጥ መግባት ትችላለ እና ያመቻችላለ እና በቃ ያን ነገር ማድረግ ትችላለ ግን ፈርዘር ደግሞ ሽናል ትሬኒንጎችን ይሰጣሉ በተለይ ወጣት ሆነ ከመጣ አሉ በጣም በርካታ ቮኬሽናል ትሬኒንጎቹ እነዛን ነገሮች ባደረከ ቁጥር ምታገኘው ገቢ ይጨምራል እና እዛ ቦታ ግን ለመድረስ በቃ ዋጋ ያስከፈላል ስለዚህ ወጣቶች ዛሬ ላይ ዋጋ ከፍለው ነገ ለሚኖራቸው ህይወት ነገ ለሚኖራቸው አገልግሎት ያን ዋጋ መክፈል አለባል የተለያዩ አይነት አስተሳሰቦች አሉ ለምሳሌ ከሀገር መውጣትን እንደ በረከት የሚቆጥሩ ሰዎች አሉ እንደሱ አይነት አስተሳሰብ ይዘን አይደለም የምናውራው ባልተገባ መንገድ ደግሞ ከሀገር የሚወጡ ሰዎች አሉ በአራ ቋርጠው በብዙ ስደትና መከራ ውስጥ እዚህም ሀገር ገጥመውናል ከአንተ ጋር ማግኝተናቸው ብዙ ነገር መስክረውልናል ና ያኛውን አይነት ህይወት አደለም ምንለው ግን በትዳር የሚሻገሩ በትምህርት የሚሻገሩ በተለያየ ሁኔታ ከሀገራቸው የሚወጡ ሰዎች አሉ በተለያየ ምክንያትና ከወጡ ግን ይሄኛውን አማራጭ ቢጠቀሙ ህይወታቸውን ከአንተ መማር ይችላሉ ብዬ ስለማምን ነው የዛሬ ዘጠኛና አስ ዓመት ኔ በነበርኩ ጊዜ ስደት ማለት የበረከት በቃ ክላይማክስ ነው በቃ የኬሌ በጣም በቃ ትልቅ አገልጋይ ነው ከተባለ የት ነው አሜሪካ ነው ወይ ካናዳ ነው የሚሄደው ነው በቃ ሲባል የነበረው ገብቷላ ይሄ ያለው ሪያሊቲውን ነው እንግዲህ የነበረው እና አሁን ግን ወጣት አገልጋዮች ሰብረውልናል እግዚአብሔር እና በጣም ጃይንት የሆኑ አገልጋዮች ጭራሽ ያስቡትእዚህ እናንተ ሀገር ስመጣ በጣም የገረመኝን ነገር ላንሳለ አንተ በትልቅ ሙያ ላይ ነው የምትሰራው ቢሮ ውስጥ እና ለዚህ እንኳን ቃለመጠይቅ ከስራ ትልቅ ፍቃድ አግኝተ ምናምን ተገናኝተን ነው እየተጫወትን ያለ ነው እና ግን በጣም የገረመኝን ሌላኛውን ከለር ላንሳ እኛ ምናልባት በሀገር ቤት ይሄ ባህል ሊኖር ይገባል ብዬ ስለማምን ነው በክርስቲያኑም ክርስቲያን ባለሆነውም ሰው መካከል ለስራ ያለ ፍቅርና ትጋት እና የሙያ ልዩነትን ማጥፋት ለምሳሌ አንድ ሰው በህክምና ዶክተር ሆኖ እየሰራ ሌላኛው ሰውዬ በከተማ ጽዳት ሊሆን ይችላል የሚሰራው እንዲሁም አንዳንዴ ደሞዛቸው እስኪጠጋጋ ድረስ የሚሆንበትን ሁኔታ ሰምቻለሁ ሀገር መጥቼ እና መከባበሩን ገ የሚሰራው ይሄ ነው ገሌ የሚሰራው ነው የሚባለውን ነገር አትሰማም እና በቃ ስራ ስራ ነው ተብሎ እና በሀገር ቤት አካባቢ ስትሰማ አንዳንድ ሙያዎችን የመናቅ እሱን እንኳን አልሰራም ይሄ ስራ ይቅርብኝ አይነት አስተሳሰብ አለ እዚህ ላይ ሀሳብ በኢኮኖሚክስ ብዙ ኢንዲኬተሮች አሉ የአንድን ሀገር እድገት ምትለካበት ማለት ነው እና በቃ እንትን ትሬድ ፕለሳቸው በጣም ከፍተኛ ነው ኢምፖርት ኤክስፖርተሩ እንትኑ ሲሰራ በጣም ከፍተኛ ነው እና ብዙ ነው ኤክስፖርት የሚያደርጉት ብዙ ማሽነሪዎችን ትልልቅ አውቶዎችን መኪናዎችን ኤክስፖርት ያደርጋሉ እና በጣም በብዙ ቢሊየን የሚቆጠር ብር ኤክስፖርት ያደርጋሉ ምናምን ምናምን እና እዛ ኢኮኖሚ ላይ ስትሮንግ የሆነ ኢኮኖሚ ላይ እንዲደርሱ የረዳቸው የስራ ባህላቸው ነው እና ጀርመን በጣም በጣም በቃ ጠንካራ ሰራተኛ ነች በቃ በጣም በጣም እና ህዝቡ በጣም የስራ ባህሉ የስራ ባህሉ በጣም በጣም ስትሮንግ ነው እና ስራ ትሰጠዋለ በቃ አለቃ አሁን እኔ ጋር አንድ ቀን ነው መታያየችው በቃ ይሰጠሃል ስራ በቃ ትሰራለ በቃ ምንም አለቃ ተቆጣጠረ ምናምን የለም እነሱም እንደዛ እና ጠዋት ስትገባ በቃ ኮምፒውተርህን ትከፍታለ በቃ ፈጠ የተጣላ ነው የምትመስለው በቃ ትሰራለ እና ይገርመሃል እኔ አንዳንዴ በቃ ከነሱ ብዙ ነገር ነው መማረው እና ስራው ካላለቀ ሰአቱ ራሱ ቢደርስ አይወጡም በቃ እና የስራ ባህላቸው በጣም ስትሮንግ ነው በጣም በቃ ከምልበላይ እና ለአለቃ ለካቦ ለተቆጣጣሪ የምትከፍለው ወጪ ራሱ የለም እና የስራ ባህላቸው በጣም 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 ስትሮንግ ነው ስራ ደግሞ አይናቅም አሁን ለምሳሌ እኛ ተማሪ ሆነን ያው ለእኛ ሀገር ሊያሳፍር ይችላል ያልሰራ ነው ስራ የለም ያን ስናደረግ የእነሱም ልጆች ጀርመኖችም አሁን ለምሳሌ ከአምቡርግ መቶ እዚህ ማይንዝ የሚማር ልጅ ከአንተ ጋር አብሮ ያን ስራ ይሰራል ስለዚህ የሆነ ቦታ ሄደን በቃ አልጋ ስታነጥፍ ወይ ፖስታ ፓኬት ስትፈታ ምን ስታረግ በቃ በጣም መጥረግ ስትጠርግ ምን ስትል አብረን ከእነሱ ጋር እንሰራለን እና ስለዚህ ስራ አይናቀም እዚህ ሀገር እና የስራ ባህላቸው በጣም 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 ስትሮንግ ነው እና ከዛ የተነሳ በጣም በጣም ጠንካራ ኢኮኖሚ አላቸው ሲዲህን ያው እንግዲህ ከወጣ ቆይት ብሏል እኛ ሀገር ቤት ሰምተናል ሲዲ ዛ ቤት ስላለ እና ሙሉን ያቀናበረልህ የዋንስ ዋቃ ጋሪ ነው ከአንድ መዝሙር በስተቀር ላነሳ ላይ የፈለግኩት ነገር አለ ከሲዲህ ጋር ተያይዞ አይ ቲንክ ኦንላይንም ስላለ ሰዎች በኋላ ላይ እንዲያገኙ እንጋብዛለን ሀገር ቤት ብዙ ሰዎች እየሰሙ ስላለ ለነሳሌ የፈለግኩት ነገር አለ ስታስብ ካለው የስራ ጫና ማለት እዚህ ደግሞ ስራ መስራት አለብህ ከጎን ደግሞ የቤተክርስቲያን አገልግሎቶችህን ከጎን ታስኬድ ነበረ በሁለቱም በልኩ እና ያንን እንዳይነካብህ ሙዚቀኛ ሁሉ ከኢትዮጵያ ስመጥተ ስቱዲዮ ገጥመ እዚሁ ነው ያሰራ ባህል ያለን አልመሰለኝም እሱን አንሳል ያው አንድ ነገር ካመንክበት ልብ ከሞላ እኔ በጣም ዋጋ መከፈል አለበት ላለሁ እና ኢትዮጵያ ያው ስቱዲዮ ብዙ ጊዜ ጀምሬ አቁም ያለው እዛ ያለውን በጣም ዋጋ የሚያስከፍሉ መንገዶች አንተ እንደም ሶሎ ህብረት ላይ አዋሳ ስንነጋገር ምን ይላሉ ከኛ በፊት ቀደም ብለው ሲዲ የሰሩ ልጆች መንፈሳዊ ህይወታችሁ በጣም መጠንከር አለበት ስቱዲዮ ከመሄዳችሁ በፊት ይላሉ በተለይ ትግስትን በጣም ተማሩ ይባላል እና በጣም በቃ ዋጋ ከፍዬ ከፍዬ በቃ እንደ ዝማሬ ጥሪ አይደለም ሁሉ ወደ ማለት ትደርሳለን ብዙ ፈታኝ ነገር ስለሚገጥመ እና እዚህ ደግሞ ሆነ ያን ዋጋ እዛ እየተደዋወል ከምን መክፈል አትችልም ስለዚህ ታስታውስ እንደሆነ ቢኒና ያፌት ጥሩ ክሊፕ ሰርተዋል ብሩ ነው በጣም ይገርማል ላይ ዋቃ ጋር ይነበረ ሲጫውት የነበረው ከዛ ቁጭ ብዬ ሶፋ ላይ ያየሁኝ በቃ ሳይ ተቹን ሳይ ምናምን በቃ ተቀበልኩት ከዛ በኋላ ወደድኩት ከዛ በቃ ቃል አወጣ ይሄ ልጅ ነው ካሴቴን ሚሰራ አልኩ ከዛ በኋላ እዚህ አውሮፓ ሲዩዲን መጥቶ ነበረ ከዛ ያው ታጋይ ነው እሱ አስተዋወቀን ከዛ በቃ እንደዚህ ካሴቴን ል ፈልጋለሁ ምናምን አልኩት ከዛ በኋላ ተቀጣጠረን ከዛ በቃ ኢትዮጵያ ደርሶ ሁለተኛ ዙር ላይ ሲመጣ በደንብ በቃ እቃ ሳውንድ ሴትፕ ምናምን ስቱዲዮ ቤት ውስጥ ጨርሰን ሙዚቃውን ጨርሰን ለፋይናል ቀጄ ብቻ ነው ፕሮፌሽናል ስቱዲዮ የገባ ነው ማለት ነው እና ዋጋ ከፍለን በደንብ በጥሩ ሁኔታ እቃዎች ተገዝተው ሁሉ ነገር ተመቻችቶ ያንን ሁሉ ካደረኩ በኋላ ነው እሱ መጣት እዛ አብረን በቃ በደንብ አለ ጥሩ አድርጎ ሰራልኝ በዚህ አጋጣሚ ጆንዬ በጣም ወዳሃለሁ ዘመነ ይባረቅ እና እንደውም እሱም ሲለኝ ነበረ እና አንድ ካሴት ላይ ይሄን ያለ ጥሩ ጥሩ ሙዚቃ አይደረደረም እና አንድ የ3 4 ካሴቱን አንዴ መጠጥከኛው እና በስትሮን ይመጣጥከኝ ይያለ ነበር እና በጣም ተጠንቅቆ ጥሩ አርጎ ነው ይሰራልኝ በእውነት በጣም ከልባ ማሰከና በጣም እኛም ያው በየቀኑ ስንሰማ ስላለ ካንተ ጋርም ስንሆን በተለይ እኔ በጣም ወደ መዝሙር አለ በጸጋው ሚልና ሰሞኑንም ካንተ ጋር ሆነን ለቀነዋል በጸጋ ላይ ጸጋ የዳንበት እውነት ስለሆነ ዑነትን ስለሚናገርና በጣም የምንወዳቸው በርካታ መዝሙሮች አሉ በተለየ ሁኔታ ይጻፍከው መዝሙር አለ የተለየ ሁኔታ ውስጥ እሱ ከእሱ ልጀምርል አሁን በጸጋ ላይ ጸጋ ስዘምረው ማለት መዝሙሩን እንዴት ጻፍከው ብትለኝ አይዶ ነው ግን አንድ የገባኝ ነገር አለ በተለይ እኔ ያሳለፍኩት እንትን ከኢትዮጵያ ከሞቃ አገልግሎት እዛ ካለው በየቀኑ ኮንፈረንስ ካለበት ምድር መታ አውሮፓ ስትሆን በቃ ይበርዳል በአንዴ እና በጣም በቃ ብዙ ነገር ስትራግል አደርጋለ እና እዛ ውስጥ ያቆመኝና መንፈሳዊን ግለቴን እንዳልጥል የረዳኝ የእግዚአብሔር ጸጋ ነበረ ስለዚህ በየጊዜው በቃ ሁሌ ስለ እግዚአብሔር ጸጋ አስብ ነበር እና ጸጋህ የረዳው ሰው ጸጋህ ያገዘው ሰው ምንኛ ምስጉን ነው እና ብዙዎች በቃ ሲጠፉ ሲወድቁ ወይ ደግሞ ጸጋቸውን ሲጥሉ እኔ በብዙ ቻሌንጅ ውስጥ አልፌ ያለ ያው በግል እንዳጫወጥኩ እኔ መጥቼ ሁሉ ነገር ወረቀቴም ካለቀ በኋላ ባለቤቴ ሳት መጣ አምስት አመት በቃ ስታገስ ነበር እና ለዛ ሁሉ አልፌ እዚህ ደረጃ እንድደርስ እንዲ አገልግሎቴ እንዲቀጥል እንዳይጠፋ እንዲ እንዲጨምር ያደረገው እግዚአብሔር ነው ስለዚህ ስለ ጸጋው እንደው እየዘመርኩ ብውል ባድር አያልቅም እና ተነግሮ የማያልቅ ነጻ ጸጾታ ከእግዚአብሔር ተሰጠኝ ስለዚህ ነው ጸጋ የረዳው ሰው ጸጋ ያገዘው ሰው ብዬ የዘመርኩት በዚህ አጋጣሚ ጀርመን በእውነት እግዚአብሔር ብዙ ወዳጆች ሰጥቶኛል ለእኔ እግዚአብሔር ትልቅ ፌቨር ያደረገው ምን መሰለ በጣም በሰዎች ዘንድ ወዳጅነት ሰጠኝ እና ያው ሰው ይሳሳልኛል ይጸልይልኛል ይመክረኛል በጣም አይመክረኝ የለም በቃ እኔ ደግሞ መስማት ነው በቃ መስማት ነው በቃ በጣም በቃ እና በቃ ሚስቴ ራሱ ኢትዮጵያ እያለች እና ህዝቡ ነበር የሚጨነቀው እኔ በቃ ማገልገል በቃ ዝም ብሎ መዘመር በቃ እና በጣም ብዙ ሰዎች በቃ ጸልየውልኛል አግዘውኛል መክሮ እና የዛ ሁሉ ጥርቅም ነው በውጭ ሀገር ብዙ አገልጋዮች ዘማሪዎች አሉ ባህር ተሻግሮ የሚኖሩ እና ስራ መደበኛ ስራህን እየሰራ የቤተ ክርስቲያን አገልግሎትህ ሳይጓደል በጥንብ እንደምታገለግል ስለማቅ ነው ን የምናገረው እና ሳይጓደል ከጎን ደግሞ እንዲ ሲዲ መስራት መቻል ትልቅ እድል ይመስለኛል ለአገልግሎቱም ትልቅ ኳሊቲ ነው እና ብዙ ጊዜ እንደዚህ ከሀገር ቤት መራቅ ሲጀመር ከሀገር መራቅ ሲጀመር የአገልግሎቱም ነገር የመቀነስ ነገር ይታያል በስም እና በአገልግሎት በጣም ምንወዳቸው ብዙ ሰዎችን ከጸጋቸው መካፈል እየራቀ ይመጣል እና አንተ ይህንን እንዴት ለማስታረቅ ቻልክ የሚለው ብናነሳ ምን መሰለ አንድ ሰው እኛ ቸርች የዛሬ አስር አመት አካባቢ እየሰበከ ምን አለ መሰለ ኦባማም አንተም እኩል ሀ አራት ሰዓት ነው የተሰጠህ እያለ ምሳሌ ሲሰጥ ነበር እሱ አገር ይመራል አንተ ደግሞ ምን ትመራለ እያለ መሪዎች እን የአገልግሎት መሪዎችን ትምህርት ሲሰጠን ነበር እና ምን መሰለ ሁል ጊዜ በቃ ቅድሚያ ለምትሰጠው ነገር ነው ወይ አድቫንስ ካንትሪ ላይ ሰሜን አሜሪካም አውስትራሊያም የትም አውሮፓም ስትኖር ትልቁ ጊዜ ነው በቃ ጊዜ ቤተሰብ አንተነ ሾፒንግ አንተነ አገልግሎት አለ ከዛ ደግሞ የግል አገልግሎት በተለይ የወጣ በተለያዩ ሎካል ቸርቾች የምታገለግል ከሆነ ያያ ሁሉ አለ እና ቅድሚያ የምትሰጠው ነገር ነው እና ውስጥ ለሞላ ነገር ቅድሚያ የምትሰጥ ከሆነ በዛ ነገር ሰክሰስፉል ትሆናለ ብያ አምናለሁ እኔ ያው በነበረኝ አገልግሎት ያ ሁሉ እያለ ደግሞ እግዚአብሔር በቃ በውስጤ በጣም በቃ እየጨመረ እግዚአብሔር ጸጋ እየበዛለኝ እያገለገልኩ እየሰፋው ሲሄድ ደግሞ አሁን በተጨማሪ ደግሞ ራሴን የኪፕላር ገብዬ ቴዎሎጂ ገብቻለሁ እና ይህን ሁሉም እያደረግኩ ማለት ነው እና በሰፊው እግዚአብሔርን ለማገልገል አሁን ደግሞ ራሴን የኪፕላር ገብዬ ሌላም ትምህርት ጨምረ ያለው ላይ ላይ ይህ ሁሉ በርደን ነው እና ምንድን ነው ቅድሚያ እየሰጠ መቅደም ላለበት ነገር ምክንያቱም ሁሉንም ነገር አድረሰ አትደርስም ስለዚህ ቅድሚያ መሰጠት ላለበት ነገር እያደረግ መቀጠል ነው እና እኔ ደግሞ ዝማሬ እስትንፋሴ ነው ሳልዘምር መኖር አልችልም እና እኔ ታቀብኛለ በቃ መዘመር ኩኝ ታቀብኛለ የምሬ ነው ምል እና በቃ ይጠይቆኛል ስራ ቦታ ራሱ ምን ወንክ ምናምን ይላሉ ለምን ካላንጎራጎር ወይ የሆነ ፊቴ ካላለ ታቀብኛለ ስለዚህ ለእኔ ዝማሬ ስትንፋስ ነው ቅድሚያ መሰጠው ነገር ነው እና ስወጣም በ አቀዋለሁ እንደ መዘምር አውሮፓ አደለም የትም ብሄድ እንደ መዘምር አቃለሁ እና ያ ነው ስለዚህ አገልጋይ በቃ ቅድሚያ መሰጠት ላለ ሁሉም ጋር ልትደርስ አትችልም ቅድሚያ መስጠት ያለብህን እየሰጠ መስራት በቃ መስራት አለብህ ተክተ መስራት አለብህ ያው የረፍት ጊዜህን የእንቅልፍ ጊዜህን እየቀነስ በቃ ብዙ ብዙ ነገሮች ምትቀንሳቸውን ብዙ ነገሮች ስላሉ ማለት ነው ለምሳሌ አንድ ነገር ላንሳለን ያሁን አፍሪካ ኢትዮጵያ በነበርኩ ጊዜ ኳስ በጣም አያለው እና ፕሮግራም አልቀረም ፕሮግራም አገልግሎቴን እያገለገልኩ ደግሞ ከእንደገና ፕሪሚየር ሊግ ቻምፒየንስ ሊግ ከዛ እዚህ ደግሞ ስትመጣ ሌሎች ነገሮች ሲጨማመሩ እነሱን ትቀንሳቸዋለ ገብተዋላ እያደረግ በቃ ታገለገለ ወደ ጀርመን ፍራንክፈርት ለስራ ወይም ለረፍት ተጉዘው ከሆነ ሀገር ርቆ ያለ ሌላኛው ቤቶ እነሆ ኤርታሌ ሬስቶራንት ከቤተሰቦ ጋር ለመዝናናት ለሰርግ፣ ለመልስ ለልደት አሊያም ለልዩ ልዩ ዝግጅት ኢትዮጵያዊ ባህሉን የጠበቀ ስፍራ ሲፈልጉ ወደ ኤርታል ሬስቶራንት ብቅ ይበሉ ባህላዊና ዘመናዊ ምግቦችን ከጥሩ የኢትዮጵያዊ ቡና መስተንግዶ ጋር ያገኛሉ ከፍራንክፈርት ዋናው ባቡር ጣቢያ 10 ደቂቃ አሊያም 3 ኪሎ ሜትር ርቀት ላይ ላይፕሲገር ስትራሰ 47 ላይ እንገኛለን ለበለጠ መረጃ ዶት። ኢአርቲ ኤኤ ኤልኢ ኤርቲኤኤልኢ ላይ ወይም በ0692158 39 ላይ ደውሉ ኤርታሌ ሬስቶራንት ከሀገሮ ርቆ ያለ ሌላኛው ቤቱ

እናገራሉ አዳኝነቶ ፈዋሽነቱን ሰልጣን ዕውቀቶ ደግሞ ማይሎን ለፍጥረቶ ሎ እናገራለ ለፍጥረት ሎ መሰከራለሁ እናገራለሁ እናገራለው እናገራለሁ እናገራአለሁ የሱ ስራ በዓይኔ ሰላየው እናገራለው ስራ መልካሙ ዜና መልካሙ ዜና ለዓለም የሱስ እስኪላሰማ የሱስያደናል በየሰብጋለው ተወልደም ስሄደ ቧይኔ አያለሁ እናገራለሁ

ወደ ሰሜን ወጣለሁ ቃሉንሽን ወደ ደቡብ ወጣለሁ ቃሉንሽን ወደ መስራቀ ሄዳለሁ ቃሉንሽን ወደ ምዕራብ ወጣለሁ ስማለል እናገራለሁ ስማለል መሰከራለሁ ስማለል እናገራለሁ ስማለል መሰከራለሁ

እድል ያለማግኘት እንዲ እዛ በየገጠሩ በየኮንፈረንሱ የደመቀና የሞቀ የጋለ ህዝብ መካከል ላይ ሆኖ ወደዚህ አካባቢ ሲመጣ ያለው ሁኔታ ትንሽ ቀዝቀዝ የማለት አይነት ስሜት ሲሆን በቃ አገልግሎትን የመቀነስ አይነት ነገር ይስተዋላል ይላሉ ሌሎች ሰዎች አጋጣሚ አንድ ቀልድ ላንሳ ደስ ይለኛል ጆኒ ያው ትልቅ ጉባኤ ላይ አገልግሎ የለመደ ነው እና ካሴቴን በሚሰራ ሰዓት አንድ ፕሮግራም ያስኮኛና ሌላ ጋ ነድተን ሄደን ልናገለግል ማለት ነው ከዛ በኋላ እንዴት ነው ምናምን አለ ብዙ ህዝብ ነው የሚሰበሰበው አይዞ ምናምን አልኩት ማለት ነው ያው እሱ በደንብ ራሱን ይጠብቃል በደንብ በቃ ዘነት ብሎ ከዛ በኋላ ገባን ማለት ነው ከዛ በኋላ እንደዚህ ገብተን ወደ ውስጥ ገብተን ስኬል ይዘን ልንወጣ ማለት ነው ስንገባ ሰዎች አሉ የተወሰኑ ሰዎች አንድ ስድስት ምናምን ሰዎች ከዛ በኋላ ገባን ማለት ነው እና ገባን ከዛ ጨርሰን ውስጥ ሆነን ልክ ልንወጣ ስንል እንዴ ነው ምናምን እንዲ በመስታወት ያያል እና ጉባኤው እኮ አልመጣ ምንድ ነው አይ ይመጣል ለዋለሁ እንጨርስ ይመጣል ከዛ ልክ ሰርቶ ሲጨርስ በቃ እንውጣ ምናምን ጉባኤው መጥቷል ሲል እኚህ ብቻ አለኝ ጉባኤው ይሄ ገብተን አገለገለን አገለገለም ጥሩ ጊዜ ነበረ እና መልልፍ ነው አንድም ሆነ ሁለት ማገልገል አለብህ ልክ ነው ስታይ ብዙ ሰው ብታገለግል ትልልቅ ኮንፈረንስ ብታገለግል ግን እነዛ ነገሮች ሊያወርዱ አይገባም እና እየቆየ ደሞ ስትመጣ ትለምደዋለ እኔ አሁን ለምጀዋለሁ ኢሮፕ ያው ብዙ ትልልቅ ኮንፍራንሶችንም አገልግያለሁ እንደውም እዚህ ከተማ ማለት ያው ፍራንክፈርት ላይ ትልልቅ ኮንፈረንሶች አዘጋጅተናል በዚህ አጋጣሚ ማመስገን ፈልጋለው የቪዝባደን ፓስተር በጣም የተባረከ መንፈሳዊ እንቅስቃሴ በአውሮፓ እንዲሰፋ እንዲቀጥል በጣም ሚናፍቅ የእግዚአብሔር ሰው ነው ፓስተር በድሉ ይባላል ከሱ ጋር ሆነን ትልቅ ፕሮግራሞችን አዘጋጅተናል እና ኢሮፕ ላይም እንደዛ ሆኗል ነው እና አንዳንዴ ደግሞ በቃ ትንንሽ ጉባኤዎችንም አገልግዬ ያቃለሁ ስለዚህ ምንድነው ነው ሁሉንም በቃ መልመድ አለበህ አገልጋይ ስትሆን በቃ ሁሉንም ለምን አንድ ሰው አይሆንም በጣም ትክክል አንድ ሰው አገለገልካ በቃ ማለት በጣም ደስ ይላል አሁን አሁን የጀመርከው አለ አሁን ምን ገኝበት አዳራሽ ላይ አንተ ምታገለግለው ከቤት አባቶች ጋር ባደረከው መልካም ቆይታ አሁን ደግሞ ወጣቶችን ለማገልገል በዚህ አካባቢ ያሉትን ትንሽ ጀርመን ይሆናል እና እዚህ አካባቢ ያለው ኮሚኒቲ ለማገልገል የጀመርከው አገልግሎት አለ እና ወደ ሱ እንምጣስ እንደውም ከመጀመሪያው ጋር አያይዥ ልንገር ማለት ብዙ ህዝብ ትንሽ ህዝብ ማለት ጥቂትም ቢሆን ከሚለው አንስቼ ልንገር እና እኔ ያው እንዳልኩ በጣም በቃ የእግዚአብሔር ነገር በውስጤ እየሰፋ እግዚአብሔር እየተናገረኝ ከልጅነት የተሰጠኝ ራይ ብዙ የተናገረኝ ነገር አለ እና ወደዛ ነገር በቃ እየደረስኩኝ በቃ አገልግሎቴ እየሰፋ ምናምን ስመጣ ቴዎሎጂ ገባው ማለት ነው እና ያው አድቫንስ ካንትሪ ላይ ስታገለግል በጣም የሰለጠነ አለም ላይ ስታገለግል በብዙ ነገር ራስህን በቃ ሬዲ ማሳደግ አለብህ ወደ ውጭ ደግሞ በጣም በተለይ ሰሜን አሜሪካ አውሮፓ ለሚያገለግሉ አገልጋዮችም ምመክረው ያንን ነው በደንብ ከተቻለ በሰኪላር እውቀት ትንሽ ከዛ በኋላ ግን ሌላ እና ትልቁ የእግዚአብሔር ጸጋ ነው ከዛ ግን ተጨማሪ ነገሮች ያስፈልጋሉ እና ለዛ ነው በጣም ፔንቴኮስታል የሆነ ካሪዝማቲክ ስኩል ፈልጌ በዚህ አጋጣሚ በጣም ማመስገን ፈልጋለው አንድ እግዚአብሔር ሰው ረዳኝ ከዛ እሱ ነው አድቫይስ ያደረገኝ ፓስተር ነው ገባው ማለት ነው በጣም በቃ ደስ ብሎኝ ይኸው እየተከታተልኩኝ ነው እና ራሴን በደንብ ኪዩፕ እያደረግኩ ነው ስለዚህ እና ወደዚህ ጥሪ ግን ስመጣ እዛ ደግሞ የመውቀ በቃ ትልቅ ጉባኤ ገብተኋል አደለ ትልቅ በቃ ስቴጅ ነበረ ማገለግለው እና በቃ ያው በሰውኛ በቃ አበደ ሊያስብል ይችላል እዛ ያኔ የመሰለ ትልቅ ጉባኤ ጥዬ እንደገና ከዜሮ ደግሞ ጀምሬ ደህንነት አስተምሬ ልስራ እግዚአብሔርን ነገር ማለት እንደ አንድ ጤነኛ ሰው ሊከብድ ይችላል እግዚአብሔር የሆነ ነገር ውስጥ ካል አስቀመጥ ጀመሪያም ቴዎሎጂ ስኩል ስገባ እኔ ራእዬን ተናገር ያለው መጥቼ ተቀበሉ እንደማለት እንዳልሆነ ነገር ግን በሚሄድበት ሁሉ እዚህ ምድር ላይ ነፍሴ እስካለች ድረስ በሚሄድበት ሁሉ የእግዚአብሔርን ስራ እንደዚሁ እያሰፋው እየሰራው ካሉ አገልጋዮች ጋር በመቀባበል በፍቅር ገብተዋል ብዙ አሁን ዩሮፕ ላይ ለምሳሌ ብዙ የየዋህነት ዘመን ነበረ በቃ አንዱ አንዱን እየነቀፈ ምናምን ያ ዘመን ደግሞ አሁን አልፏል ተቀይሯል በቃ ተቀባብለ የምትሰራበት ዘመን መጥቷል ስለዚህ በጣም በቃ በፍቅር ባለቤቴ ንዤ ገብቼ ነው ከመሪዎች ጋር የጨረስ ነው በፍቅር በቃ እና እንደውም ለእሷ አበባ ተሰጥተዋት ማለት ነው እኔ ባገለገልኩትበጣምደስላአካልበሚያሳይ መልኩ እና በፍቅር በቃ ራዬን ሼር አደረግኳቸው በቃ እና ይሄ አካባቢ ደግሞ ሮሰል ሳይን ከፍራንክፈርት አንድ 25 30 ኪሎ ሜትር ነው የሚርቀው። ከኤርፖርቱ ብዙ አይርቅም እዚህ ራውን ራውንሃይም ወደዚህ ደግሞ ከፍ ብሎ ማይንዝ የሚባል ቦታ አለ እዚህ አካባቢ ግሮስ ጌራው በጣም በርካታ በርካታ አበሻ ነው ያለው እዚህ ኤርትራውያን ማለት ነው በጣም ብዙ እና ቸርች ማሄዱ በተለያየ አይነት የህይወቱ ጣውረድ ውስጥ ያሉ ብዙ ሰዎች አሉ እና አሁን ጸሎት ላይ እንገኛለን እኔ ደግሞ ትምህርትም እየተማርኩኝ ነው እና በትጋት ያው የእግዚአብሔርን ስራ እንሰራለን ያው ብዙ የሚያግዙን ሰዎች አሉ አብረን ተቀባብለን የእግዚአብሔርን ስራ እንሰራለን ትልቁ ነገር ግን ምን መሰለ ትልቁ ነገር ምናገለግለው የፍቅር መንግስት ነው የፍቅር መንግስት ደግሞ በፍቅር ነው የሚሰራው ስለዚህ በመቀባበል ገብተዋል አደለ እኔ ራእይ ያለኝ ብዬ አንተ ጋር ስመጣ ራእይህ ምንድን ነው ትላለ የነብሳት መዳን ነው ወንጌል ነው ታላቁ ተልኮ ነው ነብሳት እንዲድኑ በጨለማ ላሉ በእስራት ላሉ በተጽዕኖ ላሉ ነፃ የሚወጡበትን የምስራች ወንጌል ለመስበክ ነው ስለ አንተ ደግሞ በፍቅር እሺ ምን ያስፈልጋል እንዴት ነው የምታገለግለው ትላለ አለ ተቀባብለ የእግዚአብሔርን ስራ ትሰራለ እንደዛ ሲሆን ሰፊ ነው መከሩ ብዙ ነው በቃ ምንም ያጣላ የሚያደባድብ ነገር የለም ስለዚህ ተቀባብለ በፍቅር ትሰራለ በቃ እየተመካከር አብረ መስራት በምትችልባቸው ኤሪያዎች ላይ አብረ ትሰራለ ሌላውን በቃ መንገደን ይዘ የራስን መስመር ይዘ ሌላውን ጠልፈ ሳትጥል ትሮጣለ በራስ መንገድ ላይ ትሮጣለ ስለዚህ ትልቁ ነገር ግን የእግዚአብሔር መንግስት ይሰራ ሪስፔክት እንደራረግ ቀድሞ የለፉ ሰዎች የደከሙ ሰዎች ክሬዲት ይሰጣቸው ሪስፔክት እናድርጋቸው እናክብራቸው ከእነሱ ደግሞ ትምህርት እንውሰድ ይገርማል ኢትዮጵያ በነበርኩ ጊዜ አንድ ሁለት ጊዜ ከዮሀንስ ባሳና ጋር አብሬ ለማገልገል እድል አግኝቻለሁ እና ሲነግሩ በዚህ ዘመን ወንጌል ማገልገል ከባድ ነው ምናምን ስላቸው በቃ ወንድዬ እንደዛ አትበል በእኛ ጊዜ እኮ የነበረው እንዲህ ነው ብለው ደግሞ እሳቸው ሌላ ነገር ይነግረዋል አለፍኩ ደግሞ ትላለ ስለዚህ በሁሉም ዘመን ወንጌልን ማገልገል ከባድ ነው ግን በቃ በቃኛ ዋጋ ከፍለን ተቀባብለን ያን ነገር መቀየር መቻላል በተለይ እናንተ አካባቢ ላይ በጣም በርካታ ወጣቶች አሉ ነገር ግን ከአገልግሎት ጋር ካለመያያዝ አንግል መሀከል ላይ የቀሩ እነሱ እና እነሱን ለማገልገል ያለ ሸክምና እየሰራ ያለውን ስራ እሱን እናንሳ አሁን እዚህ አካባቢ ብዙ ካምፖች ተከፍተዋል ለምሳሌ አሁን ጀርመን ውስጥ የሚኖሩ ሰዎች ይህንን በደንብ ያቃሉ ይገነዘባሉ እና እኛ በምንመጣ ሰዓት የዛሬ አስር አመት ሁለት ካምፖች ነበሩ ስለዚህ አዳዲስ አዳዲሶች ሲመጡ እዛ ይላካሉ ገብተዋላ ስለዚህ እዛ አካባቢ ያሉ ቸርቾች እነዛን ሰዎች ይይዛሉ ዋጋ ከፍለው አስተምረው እኛ እንኳን ያለፍንባቸው ቸርቾች ናቸው ገብተዋላ አደለ ከዛ በኋላ በስራ ምክንያት በተለያየ ምክንያት ከዛ ቦታ ደግሞ ይወጣሉ እና ያቺ ቸርች እንደዚህ በመቀበል ከዛ አስተምራ በመላክ ምን ነበረ አሁን ግን በየቦታው ካምፖች በስተዋል ታስታውስ እንደሆነ የዚህ የሶሪያ ስደተኛ የዛሬ ሁለት አመት አመት በጣም እየሰፋ መጣ እና በዛ ሰአት በጣም አሰፉት ኤክስፓንድ እንደሆነ ብዙ ከፈቱ ና እዚህ አካባቢ በጣም በተለያየ አይነት እስራት ውስጥ ተጽዕኖ ውስጥ የኑሮ ውጣ ውረድ ውስጥ ገብተዋል ዩሮፕን ሰዎች ስለው የሚመጡበት ነገር እና መጥተው የሚያዩት በቃ ገጥም ሲቀር የሆነ አተላ ውስጥ ይገባሉ ከዛ ውስጥ ማን ያውጣቸው ገብተዋላ ስለዚህ መዞር አለበት በራቸውን አንኳክተ ሄደ ማደን አለበት እና በጣም በቃ እቀርባቸው አለው አብሬያቸው ሻይቡና ላለው ጊዜ ወስዳለው ስለዚህ እንደዛ እያደረግ ሰዎችን ካሉበት ነገር ላይ አውጥተ ወንጌል መስከረ ትክክለኛ የክርስቶስ ደቀ መዝሙር ማድረግ አለበ እንደዛ ስታደረግ የእግዚአብሔር መንግስት ይሰፋል ሰዎችም ደግሞ ይደግፉሃል በቃ እንደዚህ አይነት ሰዎች ላይ እየሰራ ስትመጣ ሰዎች አብረው ይቆማል ከኢትዮጵያ ውጭ የሚኖሩ ኢትዮጵያውያን ለሀገራቸው በኢኮኖሚም በተለያየ ነገርም ግንባር ቀደም ናቸው ቤተሰቡን የማይረዳ ሰው የለም ሀገሩን የማይረዳ ሰው የለም በተለያየ ነገር ላይ ቀዳሚ የሆነው ነው የሚገኙት እና ፖለቲካውም ኢኮኖሚውም ላይ የእነሱ እጃ አለበት ከኢትዮጵያ ውጭ የሚኖሩ ኢትዮጵያን በሙሉ መንፈሳዊያኖቹም ክርስቲያኖቹም የዛ አንዱ አካል ይመስሉኛል ለምሳሌ በኢትዮጵያ ቤተክርስቲያን ውስጥ የሚካሄዱ መንፈሳዊ አገልግሎቶች አብዛኛዎቹ ከኢትዮጵያ ውጭ በሚኖሩ ኢትዮጵያውያን የሚታገዙ ናቸው እና እጃቸው ረጅም ሆኖ አስተዋጽኦ የሚያደርጉ ናቸው የእነሱ ተጽዕኖ አለበት እና ግን በእነሱ ባሉበት ኤሪያ ላይ ግን የወንጌል እንቅስቃሴ ላይ ብዙ አይደሉም ተብሎ የሚነሱ ሀሳቦች አሉ ምክንያቱም እንደ ቁጥራቸው ሌሎቹን ሊደርሱ ሲገባ ኢትዮጵያያኖችን ራሱ እየደረሱል አይደለም የሚልበት አስተሳሰብ አለ ና ይህንን ሀሳብ እንዴት አንተ ታነሳለ አንተ እንዳልከው ዲያስፖራው በተለያየ አብያተ ክርስቲያኖት ውስጥ ታቅፈው ቢያገለግሉም ኢትዮጵያ ያለውን አገልግሎት የሚደግፉ የሚያበረታቱ በገንዘብ በተለያየ ነገር የሚያደርጉ በጣም ብዙ ሰዎች አሉ እና ግን እነሱ ላይ ደግሞ አንዳንዴ ሳይሰራ ሲቀርታ ያለ ለምሳሌ እዚህ ሆነው አፍሪካ ያለን ቸርች አስራት እየሰጡ የፍቅር ስጦታ እየላኩ ከእንደገና ህይወታቸው በተለያየ ነገር ሲመታታ ያለ ስለዚህ እዚህ ስትሮንግ የሆነ እነሱን የሚያጠናክር ህይወታቸው ላይ መሰራት አለበት ብያምናለሁ ስለዚህ ሁሉም በቃ ፓስተር በሚያደረግበት ኤሪያ ላይ ሜምበሩ ላይ በጣም በጣም መንፈሳዊ ስራ መሰራት አለበት ለምን ኢትዮጵያ ላይ ለመጣው መንፈሳዊ እንቅስቃሴ እነሱም ትልቅ ስቴክ ሆልደር ናቸው ብዙ ነገር ኮንትሪቢት አድርገዋል ስለዚህ ያ ነገር በደንብ በደንብ መሰራት አለበት ህይወታቸው ላይ ሲሰራ በሚሰሩት ስራ ሰክሰስፉል ይሆናሉ ጥሩ ነገር ለእግዚአብሔር መንግስት ማቅረብ ይችላሉ አንዳንድ ጊዜ እኛ አገር ቤት ሆነን ስላለን ያለውን የመንፈሳዊ እንቅስቃሴ እናያለን እናንተ ዚሆናችሁ በዩቲዩ በተለያየ ነገር የምትከታተሉት ነገር አለ ና እንዲሁም በጣም አንድ የተረዳውት ነገር ከእኛ ይልቅ ከኢትዮጵያ ውጭ ያሉ የወንጌላን አማኞች በጣም ንቁ ናቸው አገር ቤት ያለውን ነገር በዩቲዩብ ለመከታተል ና እኛ ያላየናቸውን ብዙ የማየት እድል አለ ና አንተ እንዴት አየው የቤተክርስቲያን እንቅስቃሴ ውጭ ሁኜ ሳይ መንፈሳዊ እንቅስቃሴ ኢትዮጵያ ላይ በጣም በጥሩ ሁኔታ እየሄደ ነው ያለው እና ብዙ ያው ጥሩ ነገሮች አሉ እና መስተካከልም ደግሞ ያለባቸው መጠናከር አለባቸው ብዬ ምላቸው ነገሮች አሉ እና ቁጭ ብሎ ይሄ መንቀፉ መተቸቱ ተገቢ አይመስለኝም እና ሁሉንም ሀሳብ ሰጪ ተቺ ነው ነቃፊ ነው ማለት ባይቻል ምክንያቱም አንዳንዴ ገንቢም ሀሳብ ስለሚመጣ ማለት ነው ለምሳሌ እዚጋ አንድ ጥሩ ምሳሌ ለስጠ እኔ እናቴ ቤት ስትሰራ የሰፈር ሰው ሁሉ ነው ወጥቶ የረዳት ማለት ነው እና ያም ቤት ስንሰራ በቃ እላይ ሚስማር መምታት ድምድማት ላይ ወጥቶ መምታት የሚችልም ሰው መጥቷል ደግሞ በክራንች እያነከሰም ቁጭ ብሎ ሀሳብ የሚሰጥ ሰውም ወጥቷል እና ቁጭ ብሎ እንዲያርጉ እንዲሁኑ ይላል እና መስራት ማይችለውም ሀሳብ በመስጠት ይሰራል ስለዚህ ሀሳብ የሚሰጥን ሰው ሁሉ ተቸ ነቀፈም ብቻ ብለን መደምደም አንችልም እና መንፈሳዊውን ነገር ግን ስታየው ኢንጀነራል ጥሩ ነገሮች አሉ መጠናከር ደግሞ ያለባቸው ነገር አለ እና አንድ ማንሳት የምፈልገው ነገር ምንድን ነው አሁን የተነሱ ባለራዮች እራሳቸውን በሰው ኃይል አስተዳደር በቴዎሎጂያንስ በደንብ ሰፖርትድ መሆን አለባቸው እራሳቸውን ወደ ትልቅ ተቋም ማሳደግ አለባቸው ለምን አሁን ያየነው መንፈሳዊ እንቅስቃሴ እንዲጠፋ አንፈልግም እንደውም አንድ ነገር ልጨመረልህ ዶክተር ገመችስ የትኛው ሾ ላይ እንደሆነ አላስታውስም ጥሩ ነገር ተናገሩ እና አሜሪካን ላይ ያሉ ዩኒቨርሲቲዎች በስም ጠርተው የሚታወቁ የሚታወቁ ዩኒቨርሲቲዎችን ጠርተው እነ ሃርቫርድ የሚታወቁ ዩኒቨርሲቲዎችን ጠርተው እነሱ በባለራይ በእግዚአብሔር ሰዎች እንደ ተመሰረቱ ተናገሩ ስለዚህ እዚህ ጋር አሁን ያለው መንፈሳዊ እንቅስቃሴ ኢትዮጵያ ውስጥ ያለው መንፈሳዊ እንቅስቃሴ ወደ ተቋም አድጎ ወደ ተለያየ ነገር እንትን ማለት አለበት መስፋት አለበት እና እዛ ነገር ውስጥ ደግሞ ሰንጥቆ ለመግባት ዳያፍቱ ኢኪፕ ዘምሰልፍ ከቻሉ ራሳቸው ባለራዮቹ ተመረው ራሳቸው ማሳደግ አለባቸው ካልሆነ ውጭ እየላኩ አገልጋዮችን እያስተማሩ ራሳቸውን በደንብ በሰው አስተዳደር በቲዮሎጂ በተለያየ ነገር በደንብ ማጠናከርና ማብቃት አንተ ምትማርበት ኮሌጅ አሁን የእኔ ትምህርት ቤት ለምሳሌ ፔንቲኮስታል ንድ ካሪዝማቲክ ነው መንፈሳዊ እንቅስቃሴን ሪቫይቫልን አይቃወምም ስለዚህ እንደዚህ አይነት ትምህርት ቤቶችን ፈልገው ሊልኩ ሊያስተምሩ ይችላሉ በግልም ደግሞ እኔን ኮንታክት ማድረግ የሚፈልግ ሰው ካለ በፌስቡኬ ላይ እንትን ካሉ ሊንኩ እንደክላቸዋለሁ ዩሮፒያን ሴሚናሪ ይባላል በጣም የአሜሪካን ቸርች ኦፍ ሰዎች ናቸው የሚመሩት እና ብዙ ፕሮፌሰሮች በቸርች ፓስቶራል እንትን ውስጥ ያለፉ ሰዎች ናቸው ኮርሱን ራሱ የሚሰጡት ማለት ነው ስለዚህ እንደዚህ እያደረግ ራስህን በደንብ ማደራጀት ማጠናከር ትችላለ እና እንደዚህ ሲሆን አሁን የምናየው ሪቫይቫል ሳይበርድ በቀጣይነት ደግሞ ለትውልድ ሰአት ውድ ከሆነበት አገር ላይ ነው ይችን የሚያክል ሰዓት እንግዲህ ቆርሰህ ከመደበኛ ስራም ላይ የሰጠኝና እጅግ በጣም አመሰግናለሁ ምናልባት የልቤ ናፍቆት የሚለውን ያንተን መዝሙር ሰዎች እንዲከታተሉ መጋበዝ ፈልጋለሁ አማዞን ላይ እና ላይ አሉላቸው ወንደ ሰን ታደሰ ብለው ሰርች አድርገው ቢሰሙ በጣም ይባረኩበታል ብዬ ስለማምን ነውና የሰጠኝ ጊዜ በጣም ውድ ነው በጣም አመሰግናለሁ ግን በመጨረሻ የምትለው ነገር ይኖራል ብዬ አምናለሁ በቀድሚያ ያው አንተን በማመስገን ልጀምር ያው የቀድመ እንዳልኩት ያንተ በጣም ፌመስ ሾ ነው ብዙዎች በአራት ሲዲ በአምስት ሲዲ የሚወጡበት ቶክ ላይ እኔን በአንድ ሲዲ ወይ ሮፖኝ ይባዛል መሰለኝ ምክንያቱም እንደ ገንዘባችሁ ነው እና በአንድ ሲዲ እንግዲህ ለኪያሾ ስለበቃው እና በጣም አመሰገናለው እዚ ሮሰልሳይም ድረስ ፍራንክፈርት ተገኝተ ቶክሾ እንድናዘጋጅ እድሉን ስለሰጠኝ በጣም ከልብ አመሰገናለው እግዚአብሔር አገልግሎትህን ይባርክ ያስከው ደግሞ ትምህርት ይስፋ ነገ ደግሞ በተለያየ አገልግሎት ሰፍተ እንደምናይ እኔ ምስክር ነኝ ምክንያቱም ያየዋቸው ነገሮች አሉ ስለዚህ በጣም በርት ኢንከሬጅ ኢንካሬጅ ኢትዮጵያ ውስጥ ያው አልተለመደም የሚሰሩ ሰዎችን ኢንከሬጅ ማድረግ እና ደግሞ እኔ በጣም ኢንከሬጅ ከሚያረጉ ሰዎች ብዙ ጊዜ ነገሮችን ገልብጬ ወንዴማ ችግር አለበት ነው የሚባለው እና ሁሌ ገልብጬ ማይ ሰው እና ኢንካሬጅ በማድረግ በጣም አምናለሁ ጤነኛውም እሱ በጣም የምትሰሩ ሰዎች ሚዲያ ላይ ወጥታችሁ የምትሰሩ ሰዎች ልትበረታቱ ልትደገፉ ይገባል በጸሎት በሀሳብ በገንዘብ እና እግዚአብሔር ዘመን ዘመንህን ይባርክ በጣም ተባርክ ያለው ለማመስገን ያህል ደግሞ ውድ ባለቤቴን ከጀርባ የሆነ አገልግሎቴን የምትደግፍ ውድ ባለቤቴን ሁለት ልጆች አፍርተናል ሳሮን እና ቢጌል የተባረቁ ልጆች አሉ የሚያሸበሽቡ ቅባቱ እንግዲህ ይቀጠላል በልጆቻችን ከዛ በልጅ ልጆቻችን እና ያለን የምናወር ሰው ሀብታችን ብርና ወርቅ አደለም የእግዚአብሔር ነገር ነው ስለዚህ ና ቤተሰቦች የበዋሳ ያሉትን ደግሞ ከልጅነት ከሴንዴ ስኩል ጀምሮ በቃል ይሁቱ ስኮር ክሞ እና አሁን ሳውዝ አፍሪካ ላይ ብዙ ቸርቾችን ፕላንት አድርጎ የሚመራ ወንጌላዊ ነበረ እና አሁን ትልቅ ቦታ ነው ያለው ቢሾፕ አዳን አሻሙ ይባላል እና አንዴ አልዘምርም ብዬ እንደውም ኮርኩሞኝ አልከዋል አዘምር የሆነ ሰርግ በጣም ዘምራለሁ እንደውም በዚህ አጋጣሚ በቃ ሰርግ ወንዴ ከሌላ የሆነ መስኪ ይባል ድረስ ጀርመን ውስጥ ራሱ እና አዋሳም እያለው በቃ ትልቅ ዘማሪ ራሱ እያለ ወንዴ ታለ ነው መባለው እና ከዛ አንዴ የሆነ ሰርግ ላይ በቃ ዘምሬ ዘምሬ ደከመኝ እና ኮዋላ መጡ በጣም ኮረኮበኝ እና ይህን ዶክሾ ሲያይ ሊያስታውስ ይችላል ወይ የመታ ደግሞ ይረሳ የተመታ ነው ጊዜ እና በቃ በጣም ኮረኮመኝ እና እንደዛ እየኮረኮሙ ቸርች እየቀጣን ኳስ ሜዳ ስንሄድ ምናምን እዛ ድረስ መጥተው በቃ እንትን እያሉ በጣም ዋጋ የከፈሉ በቃ አብረውን ያገለገሉ እዚህም ደግሞ ከመጠው በኋላ ከብዙ ፓስተሮች ጋር በመቀባበል በመካከር የእግዚአብሔርን ሀሳብ ሼር በመደራረግ ነው በጣም ይገርማል ትልቅ ፓስተሮች ሁሉ እስቲ ሀሳብ አምጣ ምከረን እንዴት እናርግ ምናምን ይሉኛል እና ይህን ሁሉ ደግሞ ያደረገው እግዚአብሔር ነው የእግዚአብሔር ጸጋ ነው እና የጸለዩልኝ የመከሩኝ ፍራንክፈርት በጣም የተወደደ ትልቅ አጥበ ያለን እዛ የነበሩ በጣም አብረውኝ በቃ ፋሚሊ የሆነ በቃ በምንም አይነት አሁን እዚህ አገልግሎት ብጀምረ ራሱ እንደ ቤተሰብ አዋሳ ካሉ የስጋ ዘመዶች በበለጠ ፋሚሊ የሆን ናቸው ብዙ ወዳጆች አፍርቻ አለው እና እነሱን ሁሉ ቴንኪው ማለት ፈልጋለሁ የጸልዩልኝ ያገ በጣም የሚጸልዩልኝ የሚመክሩኝ እና ይህን ሁሉ ስም ጠርቼ ኔ እውነት አልችልም እና አንዳንዴ ሰዎች ሁለት ሰው ሶስት ሰው በተለይ ከሌ ሊል ይችላል እኔ በቃ እኔ ላይ ጠጠር ያልወረወረ የለም እና በቃ ኮንትሪቢዩት ያላደረገ ሰው የለም ና እንዲ ቤቱ ተገንብቶ ቆሜ የምታየው በቃ ደካማ ሰው ነውእና የብዙ ሰዎች ጠረቀም ነኝ እና ሁሉንም ቴንክ ጌታ ይባርካችሁ ዘመናችሁ ይባረክ ማለት ፈልጋለሁ አመሰግናለሁ ቴንክ በጣም ወንድዬ በጣም ከውድ ጊዜ ላይ ይህንን የመሰለ ጊዜ ስለሰጠንና ስላካፈልከን በጣም አመሰግናለሁ ከወንድ ጋር ያረግነው ቆይታ ይህን ይመስል ነበረ በመግቢያ ላይ ቅድም እንደነገር ናችሁ ዬ ኢንሲዲ ለማግኘት ዩቲዩብ እና አማዞን ላይ የተለያዩ የማህበራዊ ድረገጾች ላይ ወንደ ሰን ታደሰ ብላችሁ የሚለውን ሲዲ እንድትሰሙ በዚ ላነሳሳችሁ ፈልጋለሁ በተለይ ደግሞ በጀርመን ፍራንክፈርት አካባቢ በሮሰልሳይም ኤሪያ ላይ ነው እሱ ትኩረት አድርጎ አገልግሎቱን የሚሰጠውና በዚህ ኤሪያ ላይ በዩትብ የምንትከታተሉ ካላችሁ በየቤቱ በተለያየ ሁኔታ ውስጥ ያላችሁ ሰዎች ወንዲም ብታገኙት አብራችሁ ሰሩ ብትነሱ ትልቅ የሆነ ነገሩን አብራችሁ መካፈል ትችላላችሁ ብዬ በዚሁ ሀሳብ እንላነሳላችሁ ፈልጋለሁ እንግዲህ ምክራችሁ ጸሎታችሁ ድጋፋችሁ አይለን አዘጋች የማቀርብላችሁ አቤት አደለነኝ የዚኛውን ክፍለ ጊዜ እንግዲህ እንደተከታተላችሁት ከጀርመን ነው ያቀረብኩላችሁ ያለፉ ፕሮግራሞቻችን ለመከታተል ስክሪኑ ላይ ያለውን የዩትዩብ አድራሻ ልትጠቀሙ ትችላላችሁ ምክራችሁ ጸሎታችሁ ድጋፋችሁ አይለን እስከ ሳምንት ወደ ጀርመን ፍራንክፈርት ለስራ ወይም ለረፍት ተጉዘው ከሆነ በሀገር ወርቆ ያለ ሌላኛው ቤቶ እነሆ ኤርታሌ ሬስቶራንት ከቤተሰቦ ጋር ለመዝናናት ለሰርግ ለመልስ ለልደት አሊያም ለልዩ ልዩ ዝግጅት ኢትዮጵያዊ ባህሉን የጠበቀ ስፍራ ሲፈልጉ ወደ ኤርታሌ ሬስቶራንት ብቅ ይበሉ ባህላዊና ዘመናዊ ምግቦችን ከጥሩ የኢትዮጵያዊ ቡና መስተንግዶ ጋር ያገኛሉ ከፍራንክፈርት ዋናው ባቡር ጣቢያ 10 ደቂቃ አሊያም 3 ኪሎ ሜትር ርቀት ላይ ላይፕሲገር ስትራሰ 47 ላይ እንገኛለን ለበለጠ መረጃ በwww.artaale.de ላይ ወይም በ0692100 58339 ላይ ደውሉ ኤርታሌ ሬስቶራንት ከሀገር ርቆ ያለ ሌላኛው ቤት ነው